Bison Gapa, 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 Dangela Gapa, Gapa, Jamila Gapa, Gapa, ግዳማ ክብሩ ብቻ አይደለም መቻቻሉ ብቻ አይደለም ጽፈራችን ይለያል ያው ይጽፈራ እኛ አሁን ወጓችን ጃንጥላችን አለ ጃንጥላችን ዲዲ ገፋ ገፋ አዊ ዞን ገፋ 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 ዳንገላ ገፋ ገፋ ቻሚ ላይ ገፋ ገፋ ዲዲ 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 ገፋ ዓመት ያህል ያስቆጠረ የፈረስ ማህበር አለ የሰባት ቤት አገው ያለም ፈረሰኞች ማህበር 76 ዓመት ጣሊያን ወረራ የጀመረ በ1933 እንደ ተመሰረተ መረጃ አለ ከ22000 በላይ አባላት ያሉ ከዞን እስከ ቀጠና ድረስ አለ ዳሪዳ